ሰላም ተመልካቾቻችን ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ከፋና ቲቪ ጋር በመተባበር የሚያቀርብላችሁ ስለ ህይወት የተሰኘው ፕሮግራማችን አሁን ጀምራል። በዛሬው ፕሮግራማችን ላይ የምናነሳው በ1990 ዓ.ም የተካሄደውን በኢትዮ ኤርትራ ጦርነት ምክንያት የተፈጠረን አንድ የወንጀል ታሪክ ይሆናል። ይህንን ፕሮግራም ለእናንተ ይዘንላችሁ የምንቀርበው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ይሆናል። ፕሮግራማችንን እንድትከታተሉ እንጋብዛለን። እናመሰግናለን። ከሀያ ዓመታት በፊት ኢትዮጵያና ኤርትራ የብዙዎችን ህይወት አካልና ንብረት ያጠፋ ከባድ ጦርነት ውስጥ ገብተው እንደነበር ይታወሳል። ይህ በሁለቱም በኩል ያሉ የብዙ ንጹሐንን ንብረታቸውን ሜዳ ህይወታቸው ደግሞ ምን ያስቀረ ጉዳይ ነበር። የጦርነቱ ወላፈን ውቅያኖስን አቋርጠውና ብዙ ሺህ ኪሎ ሜትሮች ከሀገር ርቀው የሚኖሩት አስቴርና ባለቤቷ ጋር ደርሶ እነርሱም የጉዳቱ ገፈት ቀማሽ ሆነዋል። እነዚህ ለዓመታት ከሀገራቸው ውጭ ሲባዝኑ የኖሩ ሰዎች በገዛ ወገኖቻቸው ያልታሰበ በደል ሲፈጸምባቸው፣ ወዲህ ደግሞ አንድ የግል ባንክ ባልታመኑ ባለአደራዎች ምክንያት በሚሊዮን የሚቆጠር ገንዘብ ተዘርፏል። ታዲያ በእነዚህ ታሪኮች መካከል አንድ ድልድይ የሆነ ግለሰብ አለ። ይህ ባለታሪካችን የሆነው ግለሰብ ከበደ ይባላል። ለመሆኑ ከበደ ማን ነው? ወዳጁ ደረጀስ? ነዋሪነታቸውን በአሜሪካ ያደረጉት አስቴርና ባለቤቷስ እነማን ናቸው? እነዚህ ባለታሪኮች በምን መንገድ የኢትዮ ኤርትራ ግጭት ሰለባ ሆኑ? ይህ ጉዳይ የፖሊስ አባላትን ትኩረት ከሳበውና አስደናቂ የክትትል ታሪክ ከታየበት የባንክ ዝርፊያ ጋር ባንዲት ብጣሽ ወረቀት ይገናኛል። እንዴት? እነዚህ ጥያቄዎች የዛሬው ፕሮግራማችን ዋነኛ ማጠንጠኛዎች ናቸው። የኢትዮ ኤርትራ ጦርነት በቀጥታ ከፈጠረው ቀውስ ባልተናነሰም ከጦርነቱ ጋር ተያይዞ ብዙዎች ያደጉበትንና ትዳር መስርተው ጎጆ ቀልሰው የሚኖሩበትን ቀያቸውን በመልቀቅ ከአንደኛው ወደ ሌላኛው ለመሰደድ ተገደው ነበር። ይህ ክስተት ተዋህደውና ተዋልደው የኖሩትን የነዚህን ታላላቅ ህዝቦች የቀደመ አንድነትና ፍቅር ፈጽሞ የማይወክል ክስተት ነበር። የኢትዮጵያና የኤርትራ ህዝብ ማለት አንድ ህዝብ ወንድማማች የሆነ የተዋለደ በዘር በሃይማኖት በባህል የተሳሰረ እንዲሁም ደግሞ ቀደምት የነበረውን ታሪካችንን ስናየው ሁለቱ ሀገራት አንድ ላይ በመሆን በኢትዮጵያዊነት በአንድ ባንዲራ ስር ሆነው የውጭ ኃይልን ሲከላከሉ የውጭን ጠላት ሲከላከሉ የነበሩ ዳር ድንበርን ሲያስከብሩ የነበሩ አንድ ህዝቦች ናቸው። ሁለቱ ህዝቦች ሁለት አይደሉም፣ አንድ ህዝብ ናቸው። ከበፊትም ጀምሮ የነበረው ታሪክ ይህን ነበር የሚያሳየው። ነገር ግን ታሪክን ወደ ኋላ መለስ ብለሽ ስትመለከች የተለያዩ የውጭ ኃይሎች የውጭ ወራሪ ኃይሎች ማለት ነው በተለያዩ ጊዜያት መጥተው ነበር ወደዚህ እና ኢትዮጵያን ለመከፋፈል። ኢትዮጵያ ያን ጊዜ በጣም የተጠናከረ ማዕከላዊ መንግስት ነበራት። መሳፍንትም ቢሆኑ ደግሞ በመሳፍንትም ዘመኑ እንኳን ብታይ ለኢትዮጵያዊ አንድነት ቅድሚያ ይሰጡ የነበረበት ሁኔታ ነው የነበረው። ስለዚህ መሳፍንቱ እርስ በርስ ውስጥ ሽኩቻ ቢኖርም እንኳን ሀገራዊ አንድነት ላይ የሚደራደሩ አልነበሩ በአብዛኛው። ስለዚህ የሁለቱ ህዝቦችም ሆኑ የሁለቱ መንግስታት ታሪክ ሲታይ ወደኋላ የተለያዩ ወራሪዎች በመጡበት ሰዓት በአንድነት የመከቱ ህዝቦች ናቸው። ባህላቸውን፣ ታሪካቸውን፣ አኗኗራቸውን ሁሉንም ነገር ብትመለከሽ ቋንቋቸውን ጭምር የቀን አቆጣጠራቸውን ጭምር ሁሉንም ነገር የሚጋሩ አንድ ህዝቦች ነበሩ። ከሁለት አስርት ዓመታት በፊት በተፈጠረው ሁኔታ ዋነኛ ተጎጂ የነበሩትም ሁለት ወንድማማቾች ህዝቦች ነበሩ። ይህም እንደ ሀገር በታሪካችን ከታተሙብን የማይረሱ ጠባሳዎች መካከል አንዱ ነው። ለሶስት ካሬ ኪሎ ሜትር ለሆነች መሬት ተብሎ ከ60 ሺህ በላይ የሚሆኑ ወጣቶች ከሁለቱም ዜጎች አልቀዋል። በቢሊዮኖች የሚቆጠር ለልማት ሊውል የሚገባው ገንዘብ
ከሁለቱም ሀገሮች ባክኗል ወይንም ደግሞ ለጦርነቱ ተካሂዷል። ብዙዎች አካለ ጎዶሎ ሆነዋል። ቤተሰቦች ተበትነዋል። ልጆች ወላጆቻቸው በህይወት ይያሉ ብቻቸውን ያሳደጉበት አጋጣሚ አለ። ትዳር ይፈረሰበት ቤተሰብ የተበተነበት እጅግ በጣም አስከፊ የሆነ ሊደረግ የማይገባውና መጪውም ትውልድ አሁን ያለውም ትውልድ ጨምሮ ታሪክ የሚወቅሰው ትልቅ ሊደረግ የማይገባ ጦርነት ነው የተካሄደው። አዎ ጦርነቱ ባይገርምሽ ከፍተኛ የሆነ ትልቅ የፖለቲካ ስህተት የተፈጸመበት ነው። ህዝብ ለህዝብ ሳይሆን የተጋጨው የፖለቲከኞች የፖለቲካ ፍላጎት ሳይስማማ ቀረ። ያን ጊዜ ደግሞ የተለያዩ ችግሮች ይነሳሉ፣ የተለያዩ መነሻዎች ይጠቀሳሉ። ነገር ግን ምንም ይሁን ምን አንድ የሆነውን ህዝብ ከፋፍሎ ለአመታት ቤተሰብን ነጥሎ ቅድም እንዳነሳሽው የተለያዩ ከፍተኛ ጉዳቶችን ያደረሰ ነው። እንዳልሽው ለልማት ቢውል ከፍተኛ ለውጥን ያመጣ የነበረ ገንዘብ ለውድመት ውሏል። ይሄም ብቻ ሳይሆን ደግሞ እንዳልሽው ከ60 ሺህ በላይ የሚሆኑ ሰዎችን ነፍስ ነጥቋል ማለት ነው። ጦርነቱ ወጣቶች ወጣቶች ናቸው እነዚህ የሞቱት ሰዎች። በጦርነቱ ተጎጂ የነበሩት ሰዎች ወጣቶች ናቸው በአብዛኛው። ከሁለቱም ወገን የሞቱት ደግሞ ለምን ዓላማም እንደሚዋጉም የማያውቁ ናቸው ማለት ይቻላል። የፖለቲከኞች የተሳሳተ ውሳኔ ነበረ ወደ ጦርነት ያመራው እንጂ ጉዳዩንም ራሱ በጠረጴዛ ዙሪያ መፍታት የሚቻልበት ብዙ አማራጮች ነበሩ እና ይሄ ጦርነት ታሪካዊ ስህተት ነው በሚል መግለጽ ይቻላል። አሁን ያ ታሪክ አልፎ ሁለቱ ህዝብ በሰላም ላይ ነው የሚገኘው፣ ጥሩ ፍቅር ላይ ነው የምንገኘው። ነገር ግን ይህንን ሰላም እንዲመጣ ትልቅ አስተዋጽኦ ያደረጉት የሁለቱም ሀገራት አመራሮች አሉ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኤርትራው ፕሬዚደንት ኢሳያስ አፈወርቂ ምስጋና ሊቸራቸው ይገባል። በተለይም ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ በኋላ ከድንቅ የሆኑ አስገራሚ እርምጃዎችን ወስደዋል። ከነዚህ እርምጃዎች መካከል እንግዲህ ግንባር ቀደም ሆኖ የሚጠቀሰው በኤርትራና በኢትዮጵያ መካከል ስለተፈጠረው ሰላም የመጀመሪያውን ጥሪ በማድረግ ወደ ስልጣን ከመጡ በኋላ እንዲሁም ደግሞ ፈጣን የሆነ እርምጃ በመውሰድ በሁለቱ ሀገር መካከል ትልቅ የሆነ ሰላም እርቅ እንዲፈጠር ከማድረግም በላይ ቤተሰብ እንዲገናኝ፣ የኢኮኖሚ ግንኙነቱ እንዲቀጥል እንዲሁም ደግሞ በህዝቦች መካከል የነበረውን ቁርሾና ጠባሳ እንዲፋቅ አድርገዋል። ለዚህ በጣም እናመሰግናቸው ይገባል። በጣም ምናልባትም የዘገየ ነገር ግን ትክክለኛ ውሳኔ ነው። ምክንያቱም አንድ ህዝብ ነበር ብለናል። ይሄ ህዝብ አንድ ከነበረ ለአመታት ለብዙ መቶ ዓመታት አብሮ የነበረ ብዙ ባህልን አኗኗርን የሚጋራ ህዝብ በፖለቲካ ግጭት ምክንያት ተራርቆ ሲቀር ለ20 ዓመታት በጣም ብዙ ጉዳቶች ተፈጥረው ነበረ። ለብዙ መቶ ዓመታት አንድ ላይ የኖረ አንድ አይነት ባህል፣ ሃይማኖት፣ ቋንቋ ሲጋራ የኖረ አንድ የሆነ ህዝብ ለ20 ዓመታት ያክል ተራርቆ መኖሩ በራሱ በጣም የሚያምና በብዙ ሰዎች ላይ የእያንዳንዱን ቤት ያንኳኳ አብዛኛውን ሰው የማይፈልገው የማያውቀው ጉዳት ውስጥ ውድመት ውስጥ እና መለያየት ውስጥ የከተተ ነበር። ያንን ነገር ለማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ የወሰዱት እርምጃ ትክክለኛ ነው። ከዛም ባሻገር ደግሞ ከዛም እኩል በሆነ ደረጃ ልናመሰግነው የሚገባው በኤርትራ መንግስት በኩል በፕሬዚዳንት ኢሳያስ አፈወርቂ የተሰጠው ቀና ምላሽ እና ህዝብ ለህዝብ ግንኙነቱን ቶሎ ለማስቀጠል የተወሰደው እርምጃ ትክክለኛ እና የሁለቱም ሀገራት ህዝብ ደስተኛ ሆነው የተቀበሉት ትክክለኛ እርምጃ ነበር ማለት ነው። ግርግር ለሌባ ይመቻል እንዲሉ ይህ የሁለቱ አንድ ህዝቦች መከፋፈል ለአንዳንድ ሆዳደር ግለሰቦች መልካም አጋጣሚ ነበር። ያ ክፉ ጊዜ አልፎ ሰላም ሲሰፍን አደራ ሳይበሉ በታማኝነት የተናፋቂዎችን ቤት ንብረት የመለሱ መልካም ስብናን የተላበሱ ግለሰቦች በሁለቱም ሀገራት እንዳሉ ሁሉ በተቃራኒው ደግሞ አጋጣሚውን ተጠቅመው ያልተገባቸውን የሌሎችን ሀብት ለመቀራመት ሲሯራጡ የነበሩ ሰዎችም ጥቂት የሚባሉ አይደሉም። በሰዓቱ የነበሩት ፖለቲከኞች ጦርነትን ከመምረጥ ይልቅ አስፈላጊ ሆኖ ከተገኘ ሶስተኛ ወገንን አሳትፎ የታሪክና የህግ አዋቂዎችን ይዞ ችግሩን መፍታት ይቻል ነበር ወደ ጦርነት ከመሄድ ይልቅ። ወደ ጦርነት በመሄዳቸው ምክንያት ከላይ የጠቀስናቸው ችግሮች በተጨማሪ ለብዙ ሰዎች ወንጀል፣ ዘረፋን እንዲፈጽሙ ምክንያት ሆኗል። ብዙ ኢትዮጵያውያን ኤርትራ የነበሩ ንብረት ያፈሩ ኢትዮጵያውያን ከኤርትራ በባዶ እጃቸው መጥተዋል። ብዙ ኤርትራውያን ኢትዮጵያ ውስጥ ንብረት ያፈሩ ሰዎችም እንዲሁም በባዶ እጃቸው ወደ ኤርትራ ሄደዋል። ማታ በተኙበት ከቤታቸው በቢጃማ የተወሰዱ ዜጎች አሉ። ከሁለቱም ሀገሮች ከኤርትራም ወደ ኢትዮጵያ ከኢትዮጵያም ወደ ኤርትራ የሄዱበት አጋጣሚ ነው ያለው። በጣም አሳዛኝ በሆነ መንገድ
ከስራ ቦታቸው ከቤታቸው ሀብት ንብረታቸውን ሳይሰበስቡ አግባብ ያለው ውክልና እንኳን ለሰዎች ሳይሰጡ ሜዳ ላይ ከሁለቱም አገራት የሁለቱም አገር ዜጎች የሄዱበት አጋጣሚ ነው ያለው። እዚህ ጋር እንግዲህ ላልሆነ ሰው ውክልና የሰጡ ሰዎች ንብረታቸውን ተከደዋል። የዛሬ ባለ ታሪካችን ደግሞ እንግዲህ ሆነው የህቱን ውክልና ወስዶ ሀብት ንብረቷን የሸጠ አንድ ኢትዮጵያዊ ወጣት እህቱ ኤርትራዊ ባል የነበራት ታሪክ ነው ማለት ነው። አዎ በሚያሳዝን ሁኔታ ምንድነው የፖለቲከኞች ወይም ደግሞ የመሪዎች አለመስማማት የመንግስታት ተቃርኖና የተካረረ አቋም ህዝቡን ለሁለት ሰንጥቆታል። ከዛም ማሻገር ደግሞ በግለሰብ ደረጃ ሰዎች ተጎድተዋል እንዳልሽውና ከነዚህ ለጉዳት ከተጋለጡ ባለ ታሪኮች መካከል በጣም ብዙ ናቸው የተጎዱት። ባልና ሚስት ተለያይተዋል። ልጆች ባለሚስትም በሌሉበት ልጆች ብቻቸውን እንዲያድጉ ሆነዋል። ንብረት ሜዳ ላይ ተጥሎ የቀረበት ሁኔታ አለ። እነዚህ ጉዳቶች በሙሉ ተመዝግበዋል። እነዚህ ጉዳቶች ደርሰዋል። ያን ጊዜ ደግሞ እነዚህ ጉዳቶች ሲደርሱ ይህንን አጋጣሚ ለራሳቸው ፍላጎት ወንጀልን ለመፈጸም ያለፉበትን የሰውን ሀብት የራሳቸው ለማድረግ የሚፈልጉ ሰዎች እንደ አጋጣሚ ተጠቅመውበታል፣ እንደ መልካም አጋጣሚ ወስደውታል ማለት ነው። የዛሬው ታሪካችን የሚያተኩረው በዚህ ጉዳይ ላይ ነው ማለት ነው። ከነዚህ ታሪኮች አንደኛውን መዘን በወንጀል የተጠረጠረ አንድ ከበደ የሚባል ባለ ታሪካችን አለ። የእሱን ህይወት ተከትለን ነው እንግዲህ የዛሬውን ፕሮግራም ያዘጋጀነው። የፖሊስ የክትትል አባላት በአንድ ተፈላጊ ወንጀለኛ ላይ አይናቸውን ጥለዋል። ይህ ተፈላጊ ግለሰብ ከበደ ይባላል። ከረጅም ጊዜ ክትትል በኋላ ፖሊሶች የከበደን መግቢያ መውጫ በማጥናት ዱካውን ተከታትለው ደረሱበት። ከበደ የፖሊስ አይኑስ ከመግባቱ አስቀድሞ በየለቱ ገንዘቡን እየረጨ በመዝናናቱ የሚታወቅና ጥላውን እንኳን የማያምን ሰው ነበር። ፖሊስ ጥንቃቄ በተሞላበት ስልት ተጠቅሞ ከበደ ባልጠበቀው ሁኔታና ሰዓት በቁጥጥር ስር አዋለው። ነገር ግን ከበደ በፖሊስ ሲፈለግ የነበረው በሌላ ወንጀል ተባባሪነት የነበረ ቢሆንም ከእህቱ አስቴርና ከኤርትራዊው ባለቤቷ ጋር የተገናኘ አንድ ከባድ ወንጀል ሳይፈጽም እንዳልቀረ የሚጠቁም ፍንጭ ተገኘ። ይህም ፖሊሶች ምርመራቸውን በሱ ላይ እንዲያጠናክሩ አንድ መነሻ ሆኖ የከበደን የኋላ ታሪክ አንድ በአንድ ማጣራት ቀጠሉ። ከበደ አዲስ አበባ ውስጥ የሚኖር ግለሰብ ነው። እህቱ ደግሞ አስቴር ትባላለች። ምንድነው ያደረገው? ከበደ የእህቱን ቤት የውሸት ውክልና በማሰራት ልክ እሷ ከአሜሪካን ሀገር ውክልናውን እንደላከችለት በማድረግ ነው ቤቱን የሸጠው። አስቴር የምትኖረው ከኤርትራዊ ባለቤቷ ጋር እና ከልጆቿ ጋር አሜሪካን ሀገር ነው። እንግዲህ በኢትዮጵያና በኤርትራ መካከል የተደረገው ጦርነት ምክንያት ኤርትራውያን ኢትዮጵያ ውስጥ ኢትዮጵያውያን ደግሞ ኤርትራ ውስጥ እንደ በነፃነት መንቀሳቀስ አይችሉም ነበር በሰዓቱ። ስለዚህ እቺን ክፍተት ተጠቅሞበት ነው እንግዲህ ይሄ ግለሰብ እህቱና ባለቤቷ ኢትዮጵያዊ እህቱ አስቴርና ኤርትራዊው ባለቤቷ ያፈሩትን ንብረት በውሸት ውክልና ወስዶ የሸጠባቸው ማለት ነው። የሸጠባቸው በጣም ትልቅ ቤት ነው። ቤቱ ቦሌ አካባቢ የሚገኝ ትልቅ ብዙ ሺህ ካሬ ያለው በዛሬ ዋጋ ቢተመን በነበረበት ሁኔታ ቤቱ ዛሬ ቢቀመጥ እንኳን ከ20 ሚሊዮን ብር በላይ ሊያወጣ የሚችል አስፋልት ዳር ቦሌ አካባቢ የሚገኝ ቤት ነው አይደለ? በጣም በሚያሳዝን ሁኔታ ደግሞ ይሄን ቤት የሰሩት ብዙ አመት የኖሩት አሜሪካ ነው። ባልና ሚስቱ አስቴርና ባለቤቷ ማለት ነው፣ ኤርትራዊው ባለቤቷ አሜሪካ ነው። ረጅም እድሜያቸውን ያሳለፉት አሜሪካ ነው። በአሜሪካ ውስጥ የተከበረ ሙያ ያላቸው ሙያቸውን በታማኝነት የሚሰሩ ባለሙያዎች ነበሩ፣ ምስጉን ባለሙያዎች ነበሩ። በሚገርም ሁኔታ አስቴርና ኤርትራዊው ባለቤቷ እንግዲህ እዚህ አዲስ አበባ ውስጥ ያላቸውን ቤት አይጠቀሙበትም ነበረ። ነገር ግን መጦሪያ እንዲሆናቸው ነበር የሰሩት። እስከዛ ድረስ ግን ከአሜሪካ መጥተው የጡረታ ዘመናቸውን እስኪያሳልፉ ድረስ የአስቴር ወንድም ከበደ ቤቱን አከራይቶ ገቢውን እንዲጠቀምበትና እሱም ደግሞ ግቢ ውስጥ ባለች ሰርቪስ ቤት ውስጥ እንዲኖር ነበረ የተስማሙት። እሱም ይህንን ነበር ሲያደርግ የቆየው። በኋላ ላይ ነው እንግዲህ
ቤቱን ሙሉ በሙሉ ሸጦ ገንዘቡን ለራሱ ለማድረግ የፈለገው ማለት ነው። ይሄን ለማድረግ የሄደበት መንገድ ራሱ በጣም የሚያሳዝን አይነት መንገድ ነበር። የገዛ ህቱ ላይ የወሰደው ርምጃ የሚያሳዝን አይነት ነው። ምክንያቱም ሙሉ በሙሉ ነው ካዳት ቤቱን። ይሄንን ቤት ወደ ራሱ ለማዞር ደግሞ ምንድነው ያደረገው? ሐሰተኛ ሰነድ አዘጋጀ። ሐሰተኛ ሰነድ ካዘጋጀ በኋላ ይሄ ሐሰተኛ ሰነድ ምንድነው? ከአሜሪካ እህቱ አስቴር ውክልና እንደላከችለት የሚያሳይ ሐሰተኛ ሰነድ ነው። ይሄን ሐሰተኛ ሰነድ ውጭ ጉዳይ ይዞ በመሄድ ኢትዮጵያ ውስጥ ወክና ሊያገኝ የሚችልበትን ህጋዊ ዋግባብ ውስጥ የሚገባበትን አካሄድ ተከትሎ ህጋዊ ውክና ካገኘ በኋላ ወዲያውኑ ምንድነው ያደረገው? ቤቱን በራሱ ስም አዞረው ማለት ነው። በራሱ ስም ካዞረ በኋላ ቤቱን ሸጦ ገንዘቡን ለራሱ ነው ያደረገው። በሚያሳዝን ሁኔታ ቤቱ መሸጡን እንኳን አስቴርና ባለቤቷ ያለው አው የኢትዮጵያ ፌደራል ፖሊስ ወንጀል ምርመራ ቢሮ ለአስቴር በላከላት ኢሜል አማካኝነት ነው አስቴር ቤታቸው መሸጡን እንኳን ያወቀችው። ነገር ግን ግለሰቦቹ ወደ ኢትዮጵያ መጥተው እረፍት እንዳያደርጉ አገራቸውን እንዳያዩ ወይንም ደግሞ ጨርሶ አገር ውስጥ መግባት እንዳይችሉ የሚያደርግ ወረቀት ደግሞ እጃቸው ላይ አለ። ያ ወረቀት ምንድነው? የኢትዮጵያ ውስጥ ከፍርድ ቤት የወጣ የእስር ትዕዛዝ የሚል ከበደ በሐሰት ያሰራው ልክ ባለቤቷ የአስቴር ባለቤት ኤርትራዊ ባለቤቷ ኢትዮጵያ ከገባ እንደሚታሰር እና በፖለቲካ እንደሚፈለግ አስመስሎ በማሰራት የውሸት ወረቀት የፍርድ ቤት ትዕዛዝ በማስመሰል ይህንን ፋክስ አድርጎላቸው ሲጨርስ ከበደ እንግዲህ እነዚህ ግለሰቦች ወደ ኢትዮጵያ መምጣት አንችልም፣ ባለቤቴ አስቴር ያሰበችው ባለቤቴ ከመጣሁኝ በፖለቲካ ይፈለጋል ይታሰራል ብላ ስላሰበች ያው ኢትዮጵያን ረስተው ነው ሲኖሩ የነበረው ማለት ነው። ይሄ ነው እንግዲህ ከኢትዮ ኤርትራ ጦርነት ጋር ተያይዞ ብዙ ህገወጦች ይሄንን አጋጣሚ በመጠቀም የሌሎችን ንብረት፣ የሌሎችን ቤት፣ የሌሎችን ህይወት ማለት ይቻላል የነጠቁበት አጋጣሚ ይሄ ነው እና የከበደና የአስቴርን ደግሞ ጉዳይ ያነሳ ነው እንደ አንድ ማሳያ ነው ማለት ነው። ከወራት በፊት ደረጀ የከበደ ጓደኛ የነበረ ሲሆን እንደ ጓደኛ አልፎ አልፎ ወደ ከበደ በመምጣት ይጠይቀዋል። ከበደም በህቱ ግቢ ካለችው ሰርቪስ ቤት ውስጥ በነፃ የኖረ የህቱን ቤት በማከራየት በሚያገኘው ብዙ ሺ ብር ተደላድሎ ይኖራል እንጂ ሌላ የገቢ ምንጭ የለውም። እህቱ አስቴር በአሜሪካ ከኤርትራዊ ባለቤቷ ጋር በላባቸው ሰርተው በፍቅርና በመተሳሰብ ለዓመታት ኖረው ለጡረታ ዘመናቸው ሲዘጋጁ ወንድሟ ከበደ እዚህ አዲስ አበባ ከወዳጁ ከደረጀ ጋር አብዛኛውን ጊዜውን በመዝናናት ያሳልፋል። አልፎ አልፎም ከበደ በደረጀ አነሳሽነት የተለያዩ ሰበቦችን ፈጥሮ እየነገራት በየዋህነት ተጨማሪ ገንዘብ ስትልክለት እርሱ ግን በገንዘቡ ያለቅጥ ይዝናናበታል። ከበደ ይህን የጥገኝነትና የአታላይነት ኑሮ የህይወት ዘይቤው አድርጎ ለዓመታት ዘለቀ። ታዲያ ከበደም እህቱን አስቴርን በዚህ መልኩ የሚበዘብዛት ለብቻው አልነበረም። ከሱ የባሰውና ከከበደ ጀርባ ሆኖ በገንዘቡ ተጠቃሚ የሆነው ጓደኛው ደረጀም አለበት። ከብዙዎች የከበደ ክፋቶች ጀርባም የደረጀ መሰሪ እቅድ የሚጠነስስ አእምሮ አለ። አንድ ዕለት ግን ደረጀ ለከበደ ከተለመደው ከበድ ያለ የማታለያ ሐሳብ አመነጨለት። የነገረው ሐሳብም የህቱን ቤት ቢሸጠው እጅግ ብዙ ገንዘብ ማግኘት እንደሚችል ነበር። ከበደም ውክልና እንደሌለው በማንሳት የማይታሰብ መሆኑን ሲነግረው ደረጀ ለእያንዳንዱ ችግር መፍትሄ እንዳዘጋጀና በፍጥነት ቤቱን ለመሸጥ እንደሚችል አረጋግጠለት። ይህን የከበደ ከጥቂት ጥያቄዎችና ከሀፍታ ማመንታት በኋላ በሐሳቡ ተስማምቶ ወደ ማጭበርበሩ ሂደት ገቡ። በአጭር ጊዜ ያሰቡት ሁሉ ያላንዳች እንከን ተሳክቶላቸው ደረጀ ደላላ በማፈላለግ ቤቱ እንዲሸጥ አደረገ። ከበደም ቤቱን በሚሊዮኖች ብር ሸጠው። ከበደ ቤቱን መሸጡን ነው እንጂ የሚያውቀው ቤቱን ከሸጠ በኋላ በገንዘቡ ምን እንደሚያደርግበት አያውቅም ነበር። ስለዚህ ምንድነው ውስጡ ተዳፍኖ የነበረውን ወይም ደግሞ ከፍ ያለ ገንዘብ ቢያገኝ ሊያደርግ ያስባቸው የነበሩትን ሊውል የሚፈልግባቸው ቦታዎች እየሄደ እንዲሁ በከንቱ ነበረ ሲያጠፋ የነበረው ገንዘቡን። ያው ባልተገባ ሱስ ውስጥ ነበረ ጊዜውንም ሲያሳልፍ የነበረው።
ነገር ግን ከዛም ባሻገር ደግሞ ብሩን ካጠፋበት መንገድ ይልቅ ደግሞ እሱ የሚኖርበት ሁኔታ በጣም የተለየና ወጣ ያለ ነበር። ቤት ውስጥ አልነበረም የሚኖረው ወይ ተከራይቶ ወይ ቤት ገዝቶ አልነበረም የሚኖር የነበረው። የራሱ መኪና ውስጥ መኪናውን ቤት አድርጎ ነበር የሚኖር። መኪና ውስጥ ያበስላል፣ መኪና ውስጥ ይተኛል። መኪናውን ለዛ እንዲመች አድርጎ አሰርቶ ኑሮ በሙሉ መኪና ውስጥ ነበር የሆነው። ይሄም ደግሞ የሆነው አንድ ደረጃ የሚባል ወዳጁ አለ እሱን ሽሽት ነበር ማለት ነው። ቤቱን ከሸጡት በኋላ ገንዘብ የመካፈል ሂደት ላይ ነው የተጣሉት። አዎ እሱ ራሱ የተጣሉበት ጉዳይ ራሱ ትንሽ ወጣ ያለ ጉዳይ ነበር። መጀመሪያውኑ መፈራራት ነበር። ደረጃም ከበደን ይፈራዋል ይከዳኛል ብሎ፣ ከበደም ደግሞ ደረጃን ይፈራዋል። ለህይወቱ ያልተመለሰ እኔንም ሊከዳኝ ይችላል ደግሞ። ደረጃም ትክክለኛ መነሻ አለው ስታዩ፣ ያኛውም ትክክለኛ መነሻ አለው። ምክንያቱም አብረው ሊሰርቁ ነው። ሌባና ሌባ ደግሞ ሲሰርቅ እንጂ ሲካፈል አይስማሙም። ከዛ በኋላ የተፈጠረው ነገር ምንድነው? እንደ መተማመኛ እንዲሆናቸው በህግ ዘንድ ተቀባይነት ያለው ውል ነበር የተፈራረመው። የውሉ ፍሬ ነገር ደግሞ ምንድነው? ደረጀ ከከበደ 18 ሺህ ብር እንደተበደረ እና እዳ እንዳለበት ተደርጎ ነበረ ያንን ውል የተፈራረሙት ማለት ነው። ይሄ ውል ያስፈለገበት ምክንያት ደግሞ ምንድነው? ከበደ ቤቱን መሸጡን ደረጀ ለሰው እንዳይናገር ከተናገረ ይህን ሚስጥር ካወጣ ትከፍለኛለህ ብሎ እንደ መያዣም ነው የተጠቀመበት ውሉን ማለት ነው። ፖሊስ ይህንን መኪና ብርበራ ባካሄደ ጊዜ ያንን ውል አግኝቶ ነው ሁሉ ነገር ወደ ትልቁ ስራና ሚስጥር የገቡት። ምንድን ነው? በሁለቱ መካከል እምነት ለመፍጠር ተብሎ ደረጀ እና ከበደ ባደረጉት ውል መነሻነት ደረጀ የጥበቃ ስራ ነው የሚሰራው ባንክ ቤት ውስጥ። 18 ሺህ ብር ለከበደ ከየት አምጥቶ ይከፍለዋል? ስለዚህ እነዚህ ግለሰቦች መካከል አንድ ሌላ ሚስጥር አለ ብሎ ፖሊስ ክትትል ሲያደርግ ነው እንግዲህ የአስቴር ቤትን መሸጥም እንዲሁም ደግሞ ስለ አዲስ የባንክ ዘረፋ ታሪክ የገባው ማለት ነው። ያው እርስ በርሳቸው እንደ መያዣ ብለው የተዋዋሉት ውል እንግዲህ መያዣ ሊሆናቸው ማለት ነው። ፖሊስ ምርመራውን በዛች ፍንጭ መነሻነት አድርጎ ነው ምርመራውን በስፋት የቀጠለው ማለት ነው። ያም ምርመራ ደግሞ ጠለቅ ወዳለ ወደ ሌላ ወንጀል መርቷቸው ፖሊሶች ሌሎቹንም ወንጀሎች እያጣሩ እንዲደርሱባቸው ሆኗል ማለት ነው። ብዙ አመታት የጡረታ ዘመናቸውን እዚሁ አዲስ አበባ ወዳለው ቤታቸው በመምጣት ለማሳለፍ የተመኙት አስቴርና ባለቤቷ ቤታቸው በመሸጡ ምኞታቸው ምኞት ብቻ ሆኖ ቀረ። የዚህ ሁሉ ጥንሳሽና ከኋላ ሆኖ የማጭበርበር ሂደቱን ሲመራ የነበረው የከበደ ወዳጅ ደረጀ ነበር። ከበደ በቁጥጥር ስር ቢውልም ደረጀ ግን በሌላም ከባድ የዝርፊያ ወንጀል ተጠርጥሮ በፖሊስ እየተፈለገ ነው። አሁን የፖሊስ አይን በደረጀና በሌላኛው አብሮ አደጉ ላይ አርፏል። ይህ የደረጀ የልብ ወዳጅና እንደከበደ ሁሉ የመሰሪው አእምሮ የወንጀል ስሌት መጠቀሚያ የሆነው ሽመልስ ነው። ሆኖም እስካሁን እሱም ሆነ ሽመልስ ዱካቸውን ሰውረዋል። ለመሆኑ ሌላኛው የደረጀና የሽመልስ ወንጀል ምንድን ነው? አስተዳደጋቸውስ? ደረጀና ሽመልስ ሕይወታቸው ከወንጀል ጋር የተገመደበት ሂደት ወደ ልጅነታቸው ዘመን ይመልሰናል። ልጅነት የሕይወት ጅማሬ እንደመሆኑ በመልካም ስነ ምግባር ካልተሟሸ ሕይወታችን እንደ ተበላሸ ልንዘልቅ እንችላለን። በልጅነት ወቅት ቤተሰብ፣ ትምህርት ቤትና አብሮ አደጎቻችን ማንነታችንን በመቅረጽ በኩል የየራሳቸው ድርሻ ያበረክታሉ። ከጥቂት አስርት ዓመታት በፊት አብሮ አደጎቹ ደረጀና ሽመልስ ገና ሕፃናት ሳሉ ጀምሮ የሚማሩትም ሆነ የሚጫወቱት አብረው ነበር። አንድ ዕለት ግን የሁለቱን አብሮ አደጎች የሕይወት አቅጣጫ የቀየረችው ቀን መጣች።
እነሽመልስ ሁሌም እንደሚያደርጉት ተጠራርተው ወደ ትምህርት ቤት ቢገሰግሱም አርፍደው በመድረሳቸው የትምህርት ቤቱ በር ተዘግቶ ደረሱ። ይህኔ ወደ ቤት ላለመመለስ በደረጃ ሐሳብ አመንጭነት ሳንቲም አዋጥተው ወደ ቪዲዮ ቤት አቀኑ። ቀኑን ሙሉ የተለያዩ ፊልሞችን ሲመለከቱ ቆይተው ከትምህርት ቤት መውጫ ሰዓት ሲደርስ ስላዩዋቸው ፊልሞች በተመስጦ ያወሩ ዩኒፎርማቸው ለባብሰው ከተማሪዎች ጋር በመቀላቀል ወደ የቤታቸው ነጎዱ። ይህች ቀን ነበረች የሁለቱ ጓደኛሞች ባህሪ ወዳልተገባ መስመር መዘመም የጀመረባት። ከቀን ወደ ቀን የሽመልስ ባህሪ እየተለወጠ መምጣቱ እህቱን አሳስቧታል። በትምህርቱ ዝቅተኛ ውጤት በማምጣቱና ስታስጠናውም ንቁ ሆኖ ባለመከታተሉ ስለውሎ አጥብቃ ስትጠይቀው አንዳንዴ ከትምህርት ቤት እየቀረ ቪዲዮ ቤት እንደሚውል ሳይደብቅ ነገራት። በዚህ ድርጊቱ የሚቀጥል ከሆነም ለእናታቸው እንደምትናገርበት አስፈራራቸው። ሆኖም የእህቱን ማስፈራሪያ ከምንም ያልቆጠረው ሽመልስ በደረጃ አማካኝነት ከሌሎች ልጆች ጋር በድብቅ ቁማር መጫወትና ሌሎችም አጓጉል ልማዶችና ሱሶችን ገና በለጋ ዕድሜው ለመደ። እያደረም እንደ ጓደኛው ደረጃ እሱም በቁማር ሱስ ተጠመደ። ቀኑን ሙሉ ቁማር በመጫወት ይውላሉ። ገንዘባቸውን ሲጨርሱ በብድር እየተጫወቱ አንዳቸው ከሌላቸው ተበድረው እዳቸውን ይከፍላሉ። የቁማር ሱሳቸው ስር እየሰደደ መጥቶ ደረጃ የወላጆቹን መተኛ ተጠብቆ ኪሳቸውንና ሳጥናቸውን እየበረበረ ገንዘብ መስረቁን ተያዘው። ይህ ሁሉ ሲሆን ታዲያ የደረጃ የወላጆች ምንም እንኳን ብቸኛ ልጃቸው ቢሆንም ተገቢውን ትኩረት ሰጥተው የልጃቸውን ውሎ በውል አይከታተሉም ነበር። በፍጹም ኃላፊነታቸውን ያልተወጡ ልጃቸውን ወለዱት እንጂ ጨርሶ ያላሳደጉት ወላጆች ናቸው። ምክንያቱም ልጁ እንዴት መማር እንዳለበት እንዴት ማጥናት እንዳለበት ምንም ነገር አንድ ወላጅ ለልጁ የሚያስተምረውን ነገር በፍጹም አላስተማሩትም። ከዛ ይልቅ እንደውም እነሱ በራሳቸው ነገር በራሳቸው ህይወት በራሳቸው ሱስ ቢዚ ነበሩ። ምንድነው እናትም አባትም እኩል መጠጥ ይጠጣሉ። ከዛ በተጨማሪ ደግሞ ቤት ውስጥ ሰክረው መጥተው ይደባደባሉ። ይሄ የዘወትር የዕለት ተዕለት ተግባራቸው ነበረ። ስለዚህ ልጁን የሚያዩበት የሚያሳድጉበት ምንም አይነት አይምሮም አልነበራቸውም። ፈጽሞ የተሳሳተ የሆነ አስተዳደግ የነበራቸው ሰዎች ናቸው። እንደ ወላጅም የሚቆጠሩ አይደሉም፣ አሳዳጊም አይደሉም እነዚህ። ምክንያቱም የወለዱትን ልጅ ለማሳደግ እንኳን የሚብቁ የሆነ አይምሮ ያልነበራቸው ሰዎች ናቸው። አባትና እናት ሱሰኞች ናቸው ማለት ነው። ከዚህ በተጨማሪ እንግዲህ ይሄ ልጅ ማንንም መስመር አላሳየው፣ ማንንም ጋይድ አላደረገው፣ የተበላሸ ስብዕና ይዞ አደገ። ከዛም ቀጥሎ ያው በአካባቢ ያሉት ልጆች ሁሉ ለማበላሸት የሚችል ማንነት ኖረው ማለት ነው። አዎ ምንድነው ብዙ ጊዜ ልጆች ከእናት ከአባታቸው ነው ከሚያሳድጋቸው ሰው ነው መጀመሪያ ላይ ማንነታቸው እየተቀረጸ ነው የሚመጣው። የደረጃን ጉዳይ ስናይ ግን ደረጃ እናትና አባቱ ጊዜ የሚሰጡትም ትኩረት የሚሰጡትም ልጅ አልነበረ። ስለዚህ በዙሪያው ካሉ ሌሎች ሰዎች ነበረ ህይወትን የሚማር የነበረው ማለት ነው። በዚህ ጊዜ ደግሞ ትክክለኛ ያልሆኑ ሰዎች ነበሩ ያጋጠሙት። ትክክለኛ አይነት ስብዕና ነበር ከልጅነቱ እያዳበረ የመጣው። አልፎ ተርፎ ገና ከልጅነቱ የተበላሸ አይነት ባህሪ ማዳበር ጀመረ። ይህን ባህሪውን ደግሞ ሌሎች ላይ ማጋባት ጀመረ ማለት ነው። ሁለቱ ጓደኛሞች በትምህርት ገበታ እውቀት የሚቀስሙበትን የአፍላነት እድሜያቸው ሊገኙ በማይገባቸው አጉል መንገድ በማቅናት ዓመታትን አሳለፉ። ነገር ግን አልፎ አልፎ የሽመልስ እናት ይህን መጥፎ ድርጊት ስታውቅና ስትደርስበትም በተረዳችው መንገድ መቅጣቷ አልቀረም ነበር።
አሁንም ካደጉ በኋላ ደረጃ ነው የመሪነት ሚናውን ያዘ። ከዛ በኋላ ምን ተፈጠረ? የኢትዮ ኤርትራ ጦርነት ተፈጠረ ማለት ነው። ደረጃ ኢትዮ ኤርትራ ጦርነት ተጀመረ ይዛኔ ወደ ጦርነት መሄድ ፈልጓል። ወታደርና ሀገሩ ማገገል ፈልጓል ደረጃ። ሽመልስ ግን አልፈለገም ነበር። እዚህ ጋር ከፍተኛ የሆነ የፍላጎት ልዩነት አለ። ነገር ግን ደረጃ ካዳበረው ተጽዕኖ የመፍጠርና የመሪነት ሚና አንፃር በሁለቱ ጓደኝነት መሃል ማለት ነው ሽመልስን አሳምኖት ሁለቱም ተያይዘው ወደ ውትድርናው ገብተዋል ማለት ነው። ደኛሞቹ በጦርነቱ ወቅትና ከጦርነቱ መጠናቀቅ በኋላም ለተወሰኑ አመታት በውትድርና ቆይተው ዳግም ወደ ተወለዱበት አካባቢ ተመለሱ። ይህን የሽመልስ ባልተገባ ባህሪው ሲያሳዝናት የነበረችው እናቱን በሕይወት አላገኛትም ነበር። ሽመልስ መሪር ሐዘን ተጭኖት ቆየ። ደረጃ ከውትድርና መልስ ያለውን ህይወቱን ለማቅናት ሥራ መግባት ነበረበትና ባንድ የግል ባንክ ተወዳድሮ በጥበቃ ሰራተኝነት ተቀጠረ። ወራት አለፉ። ሽመልስም ከሐዘን እንዳገገመ ቋሚ ሥራ እስከሚያገኝ ድረስ በተለያዩ ግንባታዎች ላይ በቀን ሰራተኝነት እየሰራ ታማሚ እህቱን ይረዳታል። ደረጃም ሽመልስና እህቱን በየጊዜው እየተመላለሰ ይጎበኛቸዋል። ጓደኝነታቸው አሁንም እንደቀጠለ ነው። ደረጃ ኑሮውን በበቂ ሁኔታ ለመምራት የሚያስችለውን ሥራ ቢያገኝም ውስጡ ግን ፈጽሞ አልተረጋጋም። ሁልጊዜም በዙሪያ ያሉትን ሰዎችና ሁኔታዎችን በመቆጣጠርና በመጠቀም የፈለገውን ለማግኘት እስካልቻለ ድረስ እንቅልፍ አይወስደውም። ምንጊዜም ቢሆን ሌሎችን በማታለልና በሐሰተኛና ሸንጋይ አንደበቱ በማማለል ወደ ስህተት መምራት ከምንም በላይ ያስደስተዋል። ይህን በማድረጉም ከሌሎች የተሻለ ሰው እንደሆነ ስለሚሰማው ሳያስተውለው ይህ ባህሪው አብሮት አድጎ አብሮት ኖሯል። ታዲያ ይህ ባህሪው ስራውን ከመስራት ባሻገር በሚሰራበት ባንክ ላይ አንዳች ሴራ ለመሸረብ አነሳሳው። ደረጃ ያዲሱን ስራውን እንደተከተረ ባንክ ውስጥ ስራው ላይ አተኩሮ በታማኝነት በትጋት ከመስራት ይልቅ ውስጡ ያዳበረው ከልጅነቱ ጀምሮ ያደገበት ያልተገባ ጥቅም የማግኘት ፍላጎት ነው ሀገርሽቱ የመጣበትና ባንክ ውስጥ በጣም ብዙ ገንዘብ አይቶ ማያውቀው ገንዘብ ሲንቀሳቀስ ሲያይ ሌላ ሐሳብ በልቡ ተጫረ ማለት ነው። ይሄ ማሳብ ምንድን ነበር? በተቻለ መጠን አቅዶና ተዘጋጅቶ ከባንኩ መዝረፍ የሚችለውን ያክል ገንዘብ መዝረፍ ነበር። ይሄን ለማድረግ ግን አጋዥ እንደሚያስፈልገው ራሱን አሳመነ። አብሯቸው የሚሰሩት ሰዎች ደግሞ ስራቸውን የሚያከብሩ ታማኝ የባንኩም ገንዘብም ሆነ ለሊናቸው የገቡትን ቃል የሚጠብቁ የሚያከብሩ ሰዎች ናቸው። ስለዚህ ሊተባበሩት የሚችሉ አይነት ሰዎች እንዳልሆኑ ሲያምን ጊዜ ምንድን ያደረገው በቀላሉ ሽመልስን ማሳመን እንደሚችል አሰበ። ስለዚህም ሽመልስን ነበረ ለስራው ያጫው ማለት ነው። ሽመልስን ደግሞ እዚህ የዘረፋ ወንጀል ላይ እንዲሳተፍ ሲያስብ ጊዜ ወስዶ አስቦበት ረጅም ጊዜ እቅድ አውጥቶ ነው። ምንድን ያደረገው መጀመሪያ ማስታወቂያ ባንኩ እስከሚያወጣ ድረስ ጠበቀ። ባንኩ የጥበቃ ሰራተኛ እንደሚፈልግ ማስታወቂያ ባወጣ ጊዜ ያው ሽመልስ እንዲመጣ አደረገ። እሱ ያለፈበት ፈተና ስለሆነ ሌሎችንም ሰዎች ምን አይነት ፈተና እንደተፈተናችሁት ብሎ የተለያየ ነገር በመስራት የቃሉንም የጽሁፉንም ፈተና በደንብ ሲያዘጋጀው ከቆየ በኋላ ባሰበው ጊዜና ሰዓት ሽመልስ ባንኩ ውስጥ ተቀጥሮ መጣ። ነገር ግን ሽመልስ የተቀጠረበት ቅርንጫፍና ደረጃ የሚሰራበት ቅርንጫፍ ፈጽሞ የተለያየ ነው። ስለዚህ ምን አደረገ? መጀመሪያ ቀረብ አደረገው
በዝውውር እንዲጠጋ አደረገው። ያገኘው ድል እሱ ነበር። ካስጠጋው በኋላ እሱ ወደሚሰራበት ቅርንጫፍ ከዛ ቀጥሎ ደግሞ ከሰዎች ጋር እንዲቀያየር አደረገው። ተመሳሳይ ስራ ላይ ያሉ ሰዎች እንቀያየር ብለው ባንኩን ጠየቁ። እሱም ቢሆን ጊዜ ፈጅቷል። ከዛ በኋላ ደረጀና ሽመልስ አንድ ላይ አንድ ብራንች ወይ አንድ ቅርንጫፍ ላይ ስራ ጀመሩ ማለት ነው። ከዚህ በኋላ እንግዲህ ደረጀ ተጽኖ መፍጠር ነበረበት በደንብ አድርጎ ሽመልስ ላይ። ስለዚህ ቀንና ለሊት መዝረፍ፣ ከዛ ቀጥሎ ደግሞ የህይወታቸው ከባንክ በተዘረፈ ገንዘብ እንደሚቀየር እሱ ጭንቅላት ውስጥ ሲሰራ ኖረ ማለት ነው። ዛሬ ግን የሚሰሩበትን ባንክ ለመዝረፍ ሐሳብ ሳይሆን ጥንቅቅ ያለና ለረጅም ጊዜ ሲያብሰለስለው የነበረውን እቅድ አንድ ባንድ አስረዳው። በእቅዱ ዝርዝር መሰረትም ተከታዮቹን ተግባራት ደረጃ በደረጃ በማድረግ ዝርፊያውን ለመፈጸም ተዘጋጅቷል። የመጀመሪያው ተግባር ሁለቱም ባንድ ፈረቃ አንድ ላይ የሚሆኑበትን ሁኔታ ማመቻቸትና ሲቀጥልም ባንክ ውስጥ ማንም ሰው የማይኖርበትንና ብቻቸውን የሚሆኑበትን ቀንና ሁኔታ መፍጠር ነው። የሚዘረፈውን ገንዘብ ማጓጓዣ መኪና ማዘጋጀት እንዳለባቸው በዝርዝር አስቀመጠ። በመጨረሻም ዝርፊያውን የሚፈጽሙበትን ቀን ለመቁረጥ አመቺ ያሉትን ቀን በመወሰን በቀጥታ ወደ ተግባር ለመግባት ተሰናዱ። ከጥቂት ቀናት በኋላ እነ ደረጀ በአንድ ፈረቃ የሚገናኙበት ቀን ደርሶ የጥበቃ ስራቸውን የሚገኝበት ክፍል አመርተው ወደ ውስጥ ዘለቁ። ካውን አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት የዛሬውን ፕሮግራም የመጨረሻውን ክፍል ይዘንላችሁን ቀርባለን። በአድራሻችን አስተያየቶቻችሁን እንድትልኩልን እየጋበዝን ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ ቸርን ሰንብት እንላለን።